እና ልሄድ ወደ ቤት ልግባ ይበቃሻል በይኝ የማነባውን ባ ተኛል እኔ አልስቅም አልገረፍጥም እንደ ድሮ ይሰለቸኝ በቃ ሸኝ እንዴ እሺ ማን ነው ተይደው ሉሲፈር ወይው ያው ያ መልፈዝ ነኝ ሉሲፈር ነኝ በቃ ከዛ አይነጥላም እሄዳለሁ በቃኝ እስኪ ናሉ ታበሩ ስንት አመት ነው 7 የት ነው የገባህባት ትምርት ቤት ለኔ ምን መቸኝ ትምርት ቤት ነው የገባችሁ የግብረሰዶም ትምርት ቤት ነው የገባችሁ እነሱ ሳይቆይ ካቶሊክ ትምርት ቤት ነው ያሉት ሳስገባት የገባችሁበት ትምርት ቤት የግብረሰዶም ነው አዳሜ ካቶሊክ ትምህርት ቤት ነው ሴቶች ብቻ ናቸው ስነ ምግባር አላቸው ብለው አሰቡ እነሱ አያቁም ያንደኛው ክፍል ተማሪዎች እንት ቤት አብረው የገቡ ጫማ አለቃሉ እኔ ደግሞ ዛ ትምህርት ቤት ስትገባ ተመቸኝ ገና በገባች በሳምንቱ ገባው በቃ 7 አመት አብረን ኖር ምን አረካት ካቶሊክ ምን አረካት ነገር የለኝም እሺ ለወርደው ለመናገር እንዲመቸኝ አረ በእናታችሁ ምንም ያላረኩት ነገር የለኝም እኔ መጀመር እኔ የሚያነድሪኝ ምንድነው ተቃል ከዚህ ትርኪ ምርኪ መዘዛ አይለጥላ ጋብሪ በሸኘት እኔ ከአለም አቀፍ መንፈስ ነኝ እንደዚህ መግማማት ከነዚህ ጋር እኛ ጋባን መጀመሪያ በጻባይ የኔ ሁኚ የኔ እንድትሆን ከጋንድል ጓደኞችሽ እነሱ የሚሰሩትን ስራ ስሪ ብዬ በዛሬ ተናገርኩ አልሰማልችም አልሰማስት ላይ ምን አገባኝ ብዬ ምን አገባን እኛ ግለሰብ እናስፈጽማታለን 7 አመት ሙሉ እሷ ሳትሆን እኛ እስኪ በቃን ድረስ በቀን 8 ማሰሪያ 15 መፍታችን ነው የዮቲ ፊልም እናሳያታለን 50 ምንም አይነት ቪዲዮ በቃ 40 50 ቪዲዮ በቀን እናሳያታለን የ300 ብር የ400 ብር ካርድ በቀን እየጨረስን በቃ እንደዚህ ነው የምናረገው እጅግ በጣም ያሳዝናል ማን ያምናል አንድ ሴት በቀን ካነ 7-8 አንድ ጻል በስንት አመቷ ነን እንደምንደረው ያ 10 አመቷ 10 ጀመረም እስካሁን ድረስ አለን በቃ ከዛ ለቀችብን ማቆም ስትሞክር አልቻለችም ንሳን ከገባች በኋላ ቀኑን እየፈጸመች ደግመን ታላች ከዛ ደግማ ንሳ ገባችብኝ በአንድ ሀገር 3 4 ንሳ ገባች አመመኝ ጭንቅላቴ ደገነፈልኩኝ በቃ እንዴ እኔ የምፈልገው ልብስ ልበሽ አልለብስም እንደ ጓደኞችሽ አጭር ነገር ልበሽ ትርትር ሱሪ ልበሽ አልለብስም ለውርጃው አልተመቸኝም በቃ ካየኝ ይበቃል ምን አይነት ልብስ ነው እንዴት ልብስ የምትፈልገው ተርተር ሱሪ የተተረተረ ሱሪ በቃ የኔ ልብስ ነው አጭር ቀሚስ ቁምጣ እንብርት የሚያሳይ ክሮፕ ቶፕ በቃ መብቴ ነው ይሄን ልሞደው የኔ ልብስ ነው ይሄ እንዴ እኔ የግብረሰዶም ህይወት እንድትገባ ነበር የፈለኩት አልቻልኩም ምንም ነገር አልሆነልኝም ምን ሰራለሁ በቃ ምንም አልሰራም በቀን ከ40 ከ50 በላይ የዮሴ ፊልም ስታሳያት እሷ ካየሽ ዋላ ተጸጸተም አትጨነቅም ታለክሳለች እሪ ብላ ታለክሳለች እማብርሃን እኔ እኮ አላቅም ለምን እኔ የትም ሄጄ እንደዚህ አይነት ነገር ባካል አይቼ አላቅም ለምንድን ነው ሲጀመርም ቀን አላስተውሰው እሺ እሺ ምን ግሎሴ በቀን እስከ 15 ጊዜ ታስፈጽማለ ግማሹን አጣቀ ሰውራታለሁ ጨለማውስ ትክክል ያለ ጨለማውስ ምንም ነገር አጣቀም ስትነቃ ተዘራ ራሷን ተታገኘው ዛሬ ድንግል ማርያም ዛሬ አሁንም ትላልች ከዛ መልሳ ደግሞ ይቀርበኝም በያል ጠይቅሽ የኔ ኃጢያት በዚህ ኃጢያት እኔ ያንቺ ምረትም አይገባኝም ታዩ ቤተክርስቲያንም አልሄድ ቅዳሴ አላስቀድስም ትላልች በቀን እሷ ሳትሆን እኔ እስኪ በቀኝ ድረስ እኔ ነኝ ማረግ በቀን 15 ጊዜ 8 ዮሴፍ ፊልሙንም ራስነ ቁጭ ብለ መታየው አይ ማያለው ሳን ማብሪያ ሰያታል ሳይ ደሞ ኖርማል ነገር አይደለም ማሳየት ለየት ያለለትን በቃ ሴትና ሴት ወንድና ወንድ ምናምን ነገር ነው ማሳየት ኖርማሉ ማ ኖርማሉ ምን አባቷ ሰው ከ10 አመት በኋላ ትደርስበታለች በቃ እንደዚህ ያደርግ ነው ከዛ ደሞ እኛ ሀፍረቷ ላይ ነው ተቀመጥነው ከሰው ጋር አብራ እንዳትቀመጥ ከማንም ሰው ጋር አብራ ከተቀመጠች እናሰቃታለን እዛ ቁጭ ባለችበት ስሜቷ እንዲመጣ እናደርጋታለን ከእናት ከአባቷ ጋር ሳይቀር ማለት ነው ከዛ ማብርሃን እኔ ምን አይነት የተረገምኩ ነኝ እኔ እኮ አይገባኝም በቃ ከምበላሽ እንደውም ራስሽ ውሰጂ ከምበላሽ እዚህ አይነሽ ያየ ከምጣፋ እኔ በልጅነቴ ገና አማርኛ ሳትፈቺ ማርያም ማርያም ብለሽ ታለቅሽ ነበር አሏት ፈጣ አስተውስ በልጅነቴ እንደዛ ማርያም ማርያም ብዬ እንዳላለቀስኩ ዛሬ እንደዚህ ስባክ ለምን ዝምት ያለሽ ውሰጂ በቃ ከምጣፋ ውሰጂ ትላታለች ማን ያምናል አሁን እኔ ምን በእውነት ደሞ ስትታይቆጭ አዋ ነው
የምትመስለው? በስመ አብ! አሁን ስታየዋት እቺ ነው እንደዚህ የምታረግ ትመስላለች። አትመስልም። በቀን እስከ 15 ጊዜ የግል ወሲብ መፈጸም በእውነት ከባድ ነው። አንድም አያቅላትም። እሷም ራሷ ነው የምትፈጽመው የሚመስላት እንጂ እላያን ያለው መንፈስ ይህንን እንደሚያሰራት አታውቅም። በኋላ ነቃችብኝ። እግዚአብሔር ይገስጽ። ሉሲፈር፣ እስኪ ምን ነበር ሀሳብ ለማድረግ እሷን መጨረሻ? ይህኒ ስራ ሀሳቤ ግብረ ሰዶማዊ ማድረግ፣ ሌዝቢያን ማድረግ ነበር የምፈልገው። ከዛ ከቁጥጥሯ በላይ ሆኖ በቀን ከአስር ወንድ ከአስር ሴት ጋር እንድትጋደም በየመጠጥ ቤቱ እየዞረች አልኮላ እንድትገለብጥ እናት አባቷን ክዳ ዓለም ላይ ክርስቶስን ክዳ ሃይማኖት የለኝም ነፃ ሰው ነኝ እኔ ክርስቶስን መካድ መብቴ ነው ድንግል ማርያም የለችም ብላ ክዳ ዓለም ላይ እንደፈለገች አዝናንቼ ገንዘቡንም እለግሳታለሁ። ዛር ብቻ መሰለ እንዲህ የሚመለከው ብርም ይመለከል። እኔ ብር አምልካ ክርስቶስን ክዳ የራስ ጉዳይ እኔ አምላክ የለኝም በቃ ፍቅር ፍቅር ነው ከፈለኩት ሰው ጋር ተኛለሁ እያለች እየተጋደመች ህይወቷን አርክሼ ወይ እንደዚህ ነበር መሄድ የፈለኩት። ምንም ነገር አልሰራም። ተርተር ሱሪ ቆምጣ ተራረብኝ ምንም ነገር እኔ ማለት ነው እኔ ነፃ መንፈስ ነኝ። እንደነዛ ደማችሁን አፍሰሼ እግራችሁን ሰብሬ እድላችሁን ዘግቼ ሐኪም ቤት ለሐኪም ቤት ቤተክርስቲያን ለጸበር ምናምን አላንከራትትም። እኔ ብሩንም እንደፈለኩኝ አድርጌ እለግሳችኋለሁ። ሰላሙንም የኔን ሰላም የእናንተን ሳይሆን የኔን ሰላም እንደፈለኩ አድርጌ እሰጣችኋለሁ። ከዛ በኋላ ክርስቶስ የሚባል ነገር የለም ብዬ ልባችሁን ድንድን ጸሎት ትዛ ይላችሁ ቤተክርስቲያን አታውቁ ችግር ቢገጥማችሁ ችግር ቢገጥም እንዴ ወይ ልጠጋ ኡፍ ይሄው ችግር ቢገጥማችሁ ራሱ ቤተክርስቲያን ትዝ እንዳላችሁ አደርጋችኋለሁ። እነ መተት እኮ ደማቸውን ሲያፈስ ምን ሲል አራቸውን ያበሏቸውና መጨረሻ የነቃ ሰው ቢኖር መፍትሄው ጸበል ነው የሚሆነው። እኔ ግን ሲጀመርም ክርስቶስን አስክጄ ስለማሳድጋችሁ እግዚአብሔርን አታውቁት። ችግርን ቢገጥማችሁ ሐኪም ቤት ሳይካትሪስት ሳይኮሎጂስት ምናምን ትሴ ዮጋ ሜዲቴሽን ምናምን ታያለሽ እንጂ አዳሜ መጥተሽ ጸበል አትቀመጭም። ስለዚህ በዓለም ላይ ክርስቶስን ድብ እናድርግ ያስክድሻለሁ። ገንዘብ እንድታመልኪ አድርጌ እንደፈለግኩ አድርጌ ያኖርሻለሁ። ሲሆንም ስትገቡ ገሃነመ እሳት ነፍስ ይዤ እገባለሁ። አለቀ በቃ ስራ ያለቀ። አሁን ግን ምንም እንኳን አይደለም ነፍሷን ልወስድ ቀርቶ ምንም ነገር ድርድር ሱሪ ያለበሰች ምንም በቃ የተሰጋልኝ አሁን የነገርኩ ሁለቱ ነገር እንደገና ሰውነቷ ላይ ቁጭ ብዬ ከሰው ጋር እንዳትቀመጥ አደርጋታለሁ። እንድትሰቅቅ አደርጋታለሁ። ስታወራ ምንም በህልሟ እየመጣን እንደፈለግ እናደርጋታለን። አይደለም በውጭ ሰው ማለት ነው፣ በራሷ በአክስቷ በአጎቷ በአባቷ ምናምን ነገር ነው እየተመሰልኩ መመጣ። ምን አገባኝ ታዲያ? ነው እሊትም እየመጣ ትገናኛለህ። ለምን ማን ምን ያንሰኛል? መልስ አለው። ያው እገናኛለሁ። ተራ በተራ ሁላችን ብዙ ነን። ብዙ አይደለም፣ አልቀናለሁ። አንድ ቀን የነጥለው ከምታ አንድ ቀን እመጣለሁ። እኔ ቀንም ማታም አለይም፣ ሴትም ወንድም አለይም። በምፈልገው ሞኜ በፈለኩበት ሰዓት ስራዬን ሰርቼ እሄዳለሁ። በቃ እንደፈለኩ ነው የማደርገው። እንደፈለኩ በቃ አሮን አብርቻታለሁ። 7 አመት ሙሉ እችልስ ስቃ እንኳን አታውቅም። በቃ ደስታ የላትም። ከሰው ታይነጥይ አይምሯ ሰይጣናዊ አስተሳሰብ ብቻ እንዲኖረው ምንም ነገር በቃ ጥሩ ሀሳብ እንዳይኖራት አድርጌ በሰይጣናዊ አስተሳሰብ ሞልቼ 17 አመቷ ነው። 17 አመቷ ነው። አዎ ይተረከበት ናስኩ ከዚህ ወደ 17 አመት። ይሄን ሁሉ ጉድ መሸከም ከባድ ነው። የልጆቻችን ባህሪ፣ የልጆቻችን ጠባይ፣ የልጆቻችንን ተግባር ማናውቅ ብዙ ቤተሰቦች አለ። የት ይዋሉ ምን ይስሩ አናውቅም። ወደ እግዚአብሔር ቤት እንዳይመጡ እየከለከልን፣ በዕለተ ሰንበት ቃለ እግዚአብሔር እንዳይሰሙ ቅዱስ ስጋውን ክቡር ደሙን እንዳይቀበሉ መዝናኛ ቦታ እንላለን። ቤተ ክርስቲያን ከትምህርት ቤት እንኳን መልስ ቤተ ክርስቲያን ሄደው ጉባኤ እንዳይሰሙ ጸሎት እንዳያደርጉ አጥኑ ይባላሉ። አጥኑ ቁጭ ብላችሁ አጥኑ። እሱ ግን ይኸው ህይወታችንን እንዲህ እያጠና ባዶ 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 አድርጎናል። በትምህርትችንም አባቷ አባባ እኔ ጨነቀኝ፣ ጸበል መሄድ እፈልጋለሁ፣ ገዳም መሄድ እፈልጋለሁ። አንተ አባቴ አይደለ እንድኖር ከፈለግ እዛ ውሰደኝ ትለዋለች። ዝም በይ በይ፣ ትምህርትሽ ነው የሚያስፈልግሽ። ትምህርት የማን እግዚአብሔር ዲሞ እንደ ምንድነው ይሄ ምንድነው የሚባለው ይሄ እንደ አዳም ዘር መሰለሽ? እንደ እኔ ክፉ መሰለሽ እንዴ? እቤትሽ ሁለት ሰከንድ ቆመሽ እግዚአብሔር አንተ አለ ብትዩ ይበቃሻል። የምን ጸበል ነው የምትዩ? የምን ቤተ ክርስቲያን ነው የምትይላታል? ነይ ሐኪም ቤት አይምሮ ሐኪም ቤት ሳይካትሪስት ጋር ልውሰድሽ ይላታል። እህቷን ወስደው ይኸው ጭራሽ አስታትቦ ላኳት።
አዳሜ ጥሩ ጤታ ግንታ ይሄድሽ መስሎታል። ለኛ አለን ፖላንድ ድረስ ሰደን ይላክናት። እኛ ነን እሷም ላይ አለን መብቴ ነው አባቷም ላይ አለው። አሁን ራሱ ሲሄድ ግማታ ምን ነው ሰውዬ እሷ የትም የተልከሰከሰ ሰበስበኛል። እኔ እሱን ሰራዊት ሰብስብ ታዘዛለሁ። አሁን ሰብስብ ይላታለሁ ሰራዊቱን። ትምህርት ነው የሚያስፈልግሽ። በትምህርት ከቤት ውስጥ እንዲንቅንቅ አጥራ ወታታቅም እዛው አጥራ ውስጥ እኛ እንደፈለግመን እንሰራፋባታለን። ስልኳ መዝሙር የሚባል ነገር እንዳይኖር አድርጌ መዝሙሩን እንዳለ ዲሊት አድርጌ እኔ የምፈልጋቸውን ጸያፍ ቃላት ያለባቸውን ዘፈኖች እኚ እንግሊዝኛ ደግሞ እኛ አማርኛ ምናምን ቋንቋችን እንድትረሱ ነው የምናደርጋችሁ። የእኛን ቋንቋ የኔ የዚህ ዓለም መንፈስ አይደለም የእኛን ቋንቋ እንድታዳምጡ የእንግሊዝኛ መንፈስ እንድትሰማሪ ዘፈን በቃ እሱን ያረኳት። በቃ አሁንማ መረረኛ በቃ እኔ ቁርጤና ወክ የኔ አይደለችም አልፈልጋትም። ሳችቶኛል ገላጉድ ነቀላችሁ አውጡኝ በቃ ባልታረ። አዲስ አበባ ውስጥም ክፍለ ሀገርም ብዙ ትምህርት ቤቶች አሉ። ግብረ ሰዶም የተስፋፋበት ብዙ ትምህርት ቤት አለ። ወየው ባዶ ትውልድ የምናፈራበት እግዚአብሔርን የማይፈሩ ለቤተሰብ የማይሆኑ ትውልድ ብዙ የሚፈሩበት የሚፈለፈሉበት ትምህርት ቤቶች አሉ። አንዱ እንዳትናገር ዝም በል እንዳለ ሴት ናቸው እንዳለ ሴቶች ናቸው እንዳለ አንድ ወንዶች አስተማሪዎች ወንድ ናቸው ተማሪዎች ሴት ናቸው። እንደፈለግን አድርገን እንጫወትባቸዋለን። እነሱ ግን ፍቅር ነው። ሴትና ሴት ቢሆን እግዚአብሔር ነው እንደዚህ አድርጎ የፈጠረን። እኔ ምን ላድርግ ተፈጥሮዬ ነው ሴት እንደወድ ያደረገኝ ተፈጥሮዬ ነው እኔ አይደለሁም እያሉ እዛ ነው የምትሉት አይደል? እዛ ውስጥ አልገባም ስትል እሺ ብዬ ዘዴን ቀየርኩና በቃ መብታቸው ነው እንደፈለጉ ይሆኑ ብላ እንድትከራከርላቸው አደረኩ። እሱም አልሆነልኝም። ፍቅር ነው ወንድ ነው እንደሆነ ሴትና ሴት ሆነ ግማሽ አንዳንድ ቀን ከሴት ጋር አንዳንድ ቀን ከወንድ ጋር ሆነ በቃ እንደፈለግኩ እግዚአብሔር ነው እንዲያደርጉ የፈጠረኝ። እኔ ምን ላድርግ መብቴ ነው ይላሉ። መብቴ ነው እናስብላለን። እችንም እናስብላታለን። በቃ አሁን የነቃችብን እኮ አሁን ቅርብ ጊዜ ጥሩም ታቀኛለች፣ ጠረጥራለች። ይሄ ነገር ውስጥ የማልክ አይደለም የሆነ ሰይጣን ነገር ሳይኖር አይቀርም ትላለች። ግን አሁን ነው እንዲህ ይለያል። እሷ በመጠርጠሯ አውቀዋለች። ሳንጠረጥር ህይወታችን ተንጠርጥሮ የቀረ ብዙ አለ። ገና ሳንገባ እና አይነጥላለና እሷ ጠርጥራ ድሮ ጨርሳል። አይነጥላም እሄዳለሁ፣ እንዳትረሰኝ። አይነጥላም እሄድ እፈልጋለሁ። ቡዳም እንሄዳለን። እስኪ ሉሲፈር አሁን ወጣቱን እንዴት ነው የምታደርገው? ወይዬ ወጣ እያያችሁት አይደል እንዴ? ለምንድን ነው የምጠይቁኝ? አንድ አዳሜ አማረብኝ እያልሽ ሜካፕ ፊትሽ ላይ የለደብሽ ፓውደር ፊትሽ ላይ የለደብሽ የምትሄጂ፣ ጸጉርሽን ስታይል ነው እያልሽ ከኋላ እየላጨሽ ከፊት እየቆረጥሽ የምትሄጂ፣ የእኔ ነው ዘፈን ችግር የለውም ዘፈን ኃጢአት አይደለም የምትይ፣ ጸያፍ የእንግሊዝኛ ቃላት ያለበትን ዘፈን የምታዳምጪ፣ የእኔ ነው እኔ ነኝ እንድትባክኝ ማረግሽ፣ እኔ ነኝ ከዝሙት እንዳትርቂ ማረግሽ፣ ሴትን ከወንድ ጋር ማጋድመው ወንዱንም ከሴት ጋር ወንድና ወንድ ሴትና ሴት አንድ ላይ ያደረግኩኝ ፍቅር ነው እያስባልኩ እማጋድማቸው እኔ ነኝ። አሪኮ አለሁኝ አያምን ምገዛው እኔ ነኝ ያልኩ እየተናገርኩ አያምኑኝም። ይኸው አለው አያምኑኝም። ኧረ እመኑኝ በቃ ተንሰራፍቻለሁ። እኔ ነኝ እመኑኝ በቃ የእኔ ነው አለሙ የእኔ ሆኗል። እንዴ በቃ እንዴ ሰው ዘፈን አትስሙ መንፈስ ይገባባቸዋል ሲባልሽ ፋራ ዝም በይ ትምህርት ቤት ብቻ እንደዛ ስትላቸው ዝም በይ ፋራ አይደለም እውነት ነው። እንገባለን በሱሪ እንገባለን በቃ እንዴ በፈለግነው ነገር ነው የምንገባው። እሺ ነው ወደዚህ አይነጥላውስ አቤት እንዲህ ነው የሚሰቀው ህይወታችን ላይ የሚሳለቀው ያልሰራሁት የለኝማ በቃ ያልሰራነው ስራ የለም። ይኸው ያልሰራነው ስራ የለንም። ምን ሰራ ብጥብጥ አይምሮ ውስጥ ተቀምጠን እንበጠብጣለን። አንቺን ማን ይፈልግሻል? ማን ምን ታደርጊያለሽ እዚህ ዓለም ላይ እራስሽ ለምን አታጠፊ? ምን ታደርጊያለሽ እዚህ? ምንም አትሰሪም። በቃ እናትሽ አትወድሽ አታስብልሽ። ስራ ነው የምትለው ዘር ብላ ታይሻለች አታይሽም። ጓደኞችሽ የሚያሙት አንቺን ነው። ይኸውልህ ስለምትፈራ በጣም ስለምትፈራ ከሰው ፊት ምግብ አትበላው። ምሳቃዋን ይዛ ትሄዳለች። ፌስታሉን እንዲህ ሳትፈታ እንዲህ አቅፋ ቤቷ መልሳ ታስቀምጣለች። ሰው ፊት እጇን እንደዚህ ሰዳ መገርስ አትችልም። እነሱ ሲበሉ እሷ ጨጓሯ እየተላጠ እየራባት ወይኔ መብራን አረርቦኛል እያለች እኛ እናስበላት። በአምላክ ነው የትምህርት ቤት ስሟ አትበይም አልበላ አልራበኝም ትላቸዋለች።
እሺ እየራባት አትበላም። ከሰው ቤት ምንም ነገር እንዳትሰራ። ከሰው ቤት ድርስ እጇን ሽባን ማርገው እጇን ሰዳ እንዳትበላ። እየራባት አልራበኝም ትላለች። ቤት ስትገባ በስማም ሩጫ ያንን ምግብ ለመጉረስ። ከዛ ቤት ስትገባ ጫጓራን ድፍን ምግብ እንዳይርባት አድርጋታለሁ። ከዛ ሐኪም ቤት ድረስ ልጄ ከስታለች እያለች እናቷ። ሐኪም ቤት ስትሄድ ደግሞ ስኳር አስባላት። የሆነ ጊዜ ከሬንጇ አስወጥተን ስኳር አስባላት። ሶስቴ ስኳር አስባላት። ደግሞ መብራንን ይዘው ቼክ ሲያደርጉ ስኳሩ የለም። ደም ብዛት አስባልኳት። ደም ብዛቱም የለም። አይምሮ አስተቀምጪ እበጠብጣታለሁ። ማንም አይፈልግሽም። ከዛ ደግሞ ከቤት ስትወጣ ንጹህ ነገር ለብሳ ነው የምትወጣው። ጸጉሯን በስነ ስርዓት ሹሩባ ተሰርታ ነው የምትሄደው። ዩኒፎርሟ ንጹህ ነው። ልክ ትምህርት ቤት ስትደርስ ምንም አይሸትም። እኔ ምሮ ውስጥ ቁጭ ብዬ ይኸውልሽ ላብላብ ነው የምትይው። ጸጉርሽ ተንጨባሯ፣ ጸጉርሽ ላይ ኮረኮር አለ ምናምን፣ ፓንት አልቀየርሽም። አይምሮ ውስጥ ሆኜ ግን ሁሉ ነገር ንጹህ ነው። ተጨንቃ ሰርቪስ ውስጥ ማንንም አታናግርም። እንደዚህ ፊቷ በቃ እንደዚህ አዝራ በመስኮቱ ተለጥፋ ነው የምትሄደው። ማንንም ሰው አታናግርም። አሁን እዚህ ስትመጣ እኮ ነው እንደዚህ ተግባቢ ሆነችው። ያዳሚ እንዲህ ስትስቅ የምታውቂያት የትም አታውቃትም። አለም ላይ እንዲህ አልነበረችም። ቀና ብላይ ሰው አይን አታይም። ከዛ እቤት ገብታ ልብሷን ስታሸተ ንጹህ ነው። እንዴ ምን ሆኜ ነው? ቅድም ሸቶኝ አለበት። ጸጉሯን እንዲያርገ ስታየው መስታወት ላይ ምንም ነገር የለው። ልብሷን ስታሸተ ሁሉ ነገር ንጹህ ነው። ከሰው ቤት እንደዚህ ነው ማርገ። ቀና ብላ አንተን ስታናግር አይንን አይታ ተቃለች። አታይም። ልዩነታችንን እንድታይን እኔ አይሃለሁ። ሳታቃጥለኝ ቀርታ አይደለም ግን አይሃለሁ። እኔ እሷ አታይህም። በጣም ነው የምትፈራ። ሰው ትፈራለች። ሰው እንድትፈራ ቀና ብላ እንዳታይ እናት አባቷን እንድትጠላ። አባቷ ቤት ሲመጣ ለምን መጣ አውቃለሁ። እኔ አላውቅም። በቃ ውጣልኝ፣ አልፈልግህም እንድትለው ነው የምናደርጋት። እህቷን ተነስተን እኛ ራሳችን በቦክስ እንላታለን። እሷ ሰቶን እኛ እንመታታለን። እንደምትፈራ ቀና ብላ ሰውም እንደማታይ እኔም አውቃለሁ። እኛ ስነ ነው የምናደርጋት። እሺ ና ቡዳ ቡዳ፣ በምንድን ነው የገባው? ነው ጨረስ ነው። ይሄው ይሄው ንቅል ንቅል ፀጉሬ ላይ ንቅል ቆረጠው። ደግሞ ቆርጧል። እንደዚህ አድርገን ቆርጧል። የሉሲፈር መንፈስ ወጣቱን ተቆጣጥሮታል። ወጣቱን አበላሽቶ አፍዞ አደንዝዞታል። የግል ወሲብ፣ የዝሙት ፊልም ሱሰኛ፣ የጫት የሲጋራ የመጠጥ ሱሰኛ የሚያደርገው እሱ ነው። በቅድስት ሀገራችን ብዙ ቅዱሳን ያሉባት ሃይማኖት ባለበት ሀገር ግብረ ሰዶማዊ ትውልድ ማየት በጣም ያሳዝናል፣ ያሳፍራል። ምን ያህል አጋንንት እንደተቆጣጠረን ማሳያ ነው። አልሰራንም፣ አላስተማርንም፣ አልመከርንም። ወጣቱን ስለ አጋንንት ውጊያ አላሳወቅ ነው። የትኛው መንፈስ ምን እንደሚሰራ ምን እንደሚያደርግ አልተናገርንም። ገድለ ቅዱሳኑ ግን የሚናገሩ ናጋጊያ ነው። የትኛውንም ገድለ ቅዱሳን ብትመለከቱ ከልደታቸው እስከ ረፍታቸው ቅዱሳን ውጊያቸው ከመናፍስቱ ጋር ነው። በእንዴት አይነት ጥበብ እንደሚዋጉት፣ በየትኛው ጸሎት እንደሚያርቁት፣ በስግደት እንዴት እንደሚቀጠቅጡት በእውነት የሚናገረው ገድሉ ነው። መጽሐፍ ቅዱስን ብትመለከቱት አሁን እኛ ስለምንሰግደው ስግደት አይናገርም እና አቡነ እስትንፋሰ ክርስቶስ በቀን ሺህ የሚሰግዱት ሌሎቹም ቅዱሳን አባቶቻችን 100,000 10,000 50,000 40,000 የሚሰግዱት ይህንን ታሪክ የምናገኘው ገድለ ቅዱሳን ላይ ነው። ከጠዋት እስከ ማታ ያለ እረፍት የሚጸልዩት የአባቶቻችንን ታሪክ የምናገኘው ገድለ ቅዱሳን ነው። ገድሉን ዝግት አድርገን ቁጭ አደረግነው። ስለ መናፍስት ውጊያ መናገር ነውር አደረግነው። ይኸው ነውረኛ ትውልድ አድርጎ አስቀረን። ነው ወደዚህ በሁላችሁም ለምትነምት ለየ እኛ ተቃጠልን። ናሽ እና ሉሲፈር ወላዲተ አምላክ ስም በቅዱስ ሚካኤል እሳት ሰይፉ ይረዳኝ፣ በእሳት ሰይፉ ይረዳኝ፣ ይረዳ በላም ስቴጮና ታረድና ይርቶ ለበል። አንድ ሁለት ሶስት አራት ቅዱስ ሚካኤል ይረዳኝ። መላኩ ይረድ፣ ሰይፉን ይጣልብህ። ማን ያምናል? የ17 ዓመት ልጅ ይህን ሁሉ ጉድ ተሸክመ ቤተሰብ የማያውቅላት ማንም አይረዳት ይህንን ጉድ ሁሉ ብቻዋን ተሸክማል የተሰቃየችው። ና አይነ ጥላው ና ልንጥራ። በስላሴ ስም በመድኃኔዓለም ስም በወላዲተ አምላክ ስም በቅዱስ ሚካኤል ስም በእሳት ሰይፉ እታረዳለሁ። ቅዱስ ሚካኤል አይነ ጥላ ይረደኝ። በላም ስቴጮና ታረድና ይሄድ።
ቶሎ በል። ወይኔ! አንድ ወይኔ! ሁለት ወይኔ! ሶስት ወይኔ! አራት ቅዱስ ሚካኤል ይረዳናል። መላኩ ጨርሶ ይረዳል። እሷ የታደለች ናት። ችግሯን አውቃ እመቤታችን ታድነኛለች፣ ትምረኛለች፣ ታስምረኛለች ብላ እዚህ መጣለች። የእሷ ጓደኞች በ17 ዓመታቸው 17 መሸከም የማይችሉትን ለሰው አስረድተው መናገር የማይችሉትን መከራ ተሸክመው በየከተማው አሉ፣ በየትምህርት ቤት በየቤታቸው አሉ። ግብረ ሰዶም ወጣቱን እንደ ቅጠል አራግፏል። ዝሙት ወጣቱን እንደ ቅጠል አራግፏል። አይደለም ዓለማዊ ስጋዊ ቀርቶ መንፈሳዊ የምንለው እኛ እንኳን በዝሙት እንዴት እየተፈተን እንዴት እየወደቅን እንዳለን እግዚአብሔር ነው የሚያውቀው። በእውነት እግዚአብሔር አምላካችን የተመሰገነ ይሁን። ለእሷ የደረሰችን መብራን ለእኛም ትድረስልን። አይዞሽ በርቺ፣ መብራን ካንቺ ጋር ትሁን።